ጤና ይስጥልን የኢትዮ ጤና ተከታታዮቻችን እንደምን ሰንብታችኋል? ዛሬም እንደተለመደው ለእናንተ ይሆናሉ ያላችሁን ዝግጅቶች አጠናክረንላችሁ ተገኝተናል። ቻናላችንን ሰብስክራይብ ማድረግ እንዳይዘነጉ ደግሞ መልእክታችን ነው። እናመሰግናለን። ጥርስን ለማንጣት ከሰልን እንዲህ ቢጠቀሙስ? በቀን ተቀን የኑሮ ሂደታችን ውስጥ ከምንተገብራቸው መልካም ነገሮች አንዱ ጥርሳችን ላይ የምናደርገው ትኩረት ነው። ይህ የውበት መገለጫ የሆነው ጥርስ በልዞ ወይም ከጥንቃቄ ጉድለት ወደ ቢጫ ተቀይሮ መመልከት ለእይታ ከመደበሩ ባለፈ ጤናን ያውካል። ጥርስን በሕክምናም ሆነ በቤት ውስጥ ባሉን ተግባራችን የተበላሸውን ጥርሳችንን ማስተካከል የምንችልበት አጋጣሚ ብዙ ነው። ጥርስን ለማንጣት ከምንጠቀምባቸው መላዎች ለዛሬ ከሰልን መርጠን ይዘንላችሁ ቀርበናል። አዘገጃጀቱና አጠቃቀሙን ይከታተሉን። ለመጠቀም የሚያስፈልጉን ነገሮች ግማሽ የሻይ ማንኪያ የተፈጨ ከሰል፣ 1 የሾርባ ማንኪያ የተፈጨ የእንቁላል ቅርፊትና ለብ ያለ የኮኮናት ዘይት። በመቀጠል ደግሞ ጉድጓዳ ሳህን ማዘጋጀትና ውስጡ ከሰሉን መጨመር። በላዩ ላይ ያዘጋጁትን የእንቁላል ቅርፊትና ኮኮናት ዘይቱን ጨምሮ አንድ ላይ በማንኪያ ማዋሃድና የጥርስ ብሩሾ ላይ ማድረግ እና ጥርሶትን በደንብ አድርገው ከውስጥም ከላይም የጥርሶን ክፍል እያዳረሱ በሚገባ መቦረሽ ያስፈልጋል። በመቀጠልም ለብ ባለ ውሃ መታጠብ ያስፈልጋል። ፈጣን የሆነ ለውጥን ለማግኘት በየቀኑ ቢደጋግሙት መልካም ነው። የኢትዮ ጤና ተከታታዮቻችን ቻናላችንን ሰብስክራይብ ማድረግና ለወዳጆት ሼር ማድረግን አይዘንጉ እንላለን። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። መልካም ጊዜ።